ተነስተልን ክብራትና ኩራን ተመልካቾቻችን እንደምን ሰምታችኋል? ከፕራይም ሚዲያ ሳምንታዊውን ፕራይም ትንታኔ ዝግጅታችን ይዘንላችሁ ቀርበናል። በዛሬው የፕራይም ትንታኔ ቆይታችን ሰሞነኛ ጉዳዮችን እናነሳለን። በተለይም ሀገራዊ ጉዳዮችን እንግዲህ የጦርነቱን ሂደት በተመለከተ በዚህ ሳምንት የተለያዩ አዳዲስ ጉዳዮች አሉ። እነሱ ላይ ነው በአንኝነት ትኩረት እናደርገው። እስከ ፍጻሜያችን አብራችሁ እንድትቆዩ አስቀድመው ግብዣችን ይደረሳችሁ። ወብርስ ለሰማና ነጻነት ጀማል ከእናንተ ጋር ቆይታ እናደርጋለን። መልካም ጊዜ ይሁንላችሁ። ነጻነት እንዴት ሰነበትሽ? ደህና እግዚአብሔር ይመስገን። እንግዲህ የዚህ ሳምንት ከጦርነቱ ጋር የተገናኙ አፕዴቶች ምንድናቸው? ምን አዳዲስ ጉዳይ አሉ? የሚለው ላይ ነው በዋነኝነት ምናተኩረው። እንግዲህ በተለይም ደግሞ አራት ዋና ዋና ጉዳዮች ላይ ትኩረት አድርገን ለመነጋገር እንሞክራለን። የመጀመሪያው እንግዲህ ይህንን የባሸባሪ ቡድን የተከፈተውን ጦርነት ለመመከት ሁሉም ኢትዮጵያዊ በየድርሻው ሚናውን እንዲወጣ የቀረበው ሀገራዊ ጥሪ እንዳለ እናስተውሳለን። ለዛ ምላሽ ይሆን ዘንድ እየተሰጡ ያሉ ህዝባዊ እንቅስቃሴዎች ምን ይመስላሉ፣ ሀገራዊ እንቅስቃሴዎች ምን ይመስላሉ የሚለውን አስቀድመን እናያለን። ከዛ አስከትለን ደግሞ የአስቸኳይ ጊዜ አዋጅ አተገባበርን በተመለከተ እንደዚሁ በዚህ ሳምንት ያወቅናቸው መረጃዎች አሉ። ሂደቱ እንዴት እየሄደ ነው የሚለውን እናያለን። ዲፕሎማሲያዊ እንቅስቃሴዎችንም እንደዚሁ እንቃኛለን። እንግዲህ በዚህ ሳምንት በተለይ በዲፕሎማሲው ረገድ ከመንግስት በኩል የተሰጡ ወቅታዊ መግለጫዎች አሉ። ከተለያዩ የሀገራት የስራ ኃላፊዎች ጋርም የተደረጉ የሁለትዮሽ ግንኙነቶችና ውይይቶች ነበሩ። እነሱን በዚህ ውስጥ አድሬስ እናደርጋለን። መጨረሻ ላይ ደግሞ በግንባር በኩል ያሉ ዜናዎችም እንደዚሁ አሉ። አሁን ላይ በጦር ግንባር እየተከናወኑ ያሉ ጉዳዮች ምን ላይ ደርሰዋል፣ በመንግስት በኩል የተሰጡ ኦፊሻላዊ መረጃዎች እንደዚሁ እናያለን ማለት ነው። የህዝባዊ እንቅስቃሴውን እናስቀድመው። እንግዲህ በተለያዩ መልኩ የቀረቡ ጥሪዎች አሉ፣ በከተማ ደረጃ እንደ ሀገርም። ያንን ደግሞ ታች ድረስ ለማስፈጸም እንግዲህ እስከታች ባለው የመንግስት መዋቅር ድረስ እየተሰራ ነው ያለው። ይህንን ራሱ በሶስት ከፍለን ነው ብንል መከላከያን የመደገፉ ስራ አለ። እንግዲህ የመንግስትም ጥሪ መከላከያን ደግፍ፣ አካባቢህን ጠብቅ፣ ወደ ግንባር ዝመት የሚሉ እንደ መልእክቶች የሚስተጋቡ እንዳሉ እናውቃለን። ስለዚህ በዚህ በህዝባዊ እንቅስቃሴ ውስጥ መከላከያን የመደገፍ ጉዳይ አስቀድመን ልናየው የምንችለው ጉዳይ ነው። እንግዲህ በገንዘብ እንደዚሁም በተለያዩ አቅርቦቶች መከላከያውን የማጠናከር ጉዳይ በስንቅ የሚነሳ ነው። ሌላው ደግሞ ቀጥታ ይህንን አሸባሪ ቡድን ለመመከት በመዝመት ቀጥታ በግንባር በመሰለፍ ደግሞ ተሳትፎ የሚያደርጉ ዜጎች አሉ። እነሱም አሁንም ድረስ በቀጥታ ወደ ግንባር እየሄዱ ያሉበትም ሂደት የቀጠለበት ሆኖ ነው የምናገኘው። ይህንን ሳምንት በተመሳሳይ ተፈናቃዮችን የመደገፍ ደግሞ እንደዚሁ ሌላኛው በህዝባዊ እንቅስቃሴ ውስጥ የምናየው ነው። አካባቢያቸውን ዜጎቹ እየተደራጁ መጠበቅም በዚህ ውስጥ የሚታይ ነው እና እስቲ ዘርዘር አድርገን ከመንግስት የኮሚኒኬሽን አገልግሎት በኩል የሚወጡ መረጃዎች አሉ። በዚህ ጉዳይ አስመልክቶ ህዝባዊ እንቅስቃሴው፣ ህዝባዊ መነቃቃቱ፣ ሀገራዊ ስሜቱ ምን ይመስላል የሚለው መልካም። እንግዲህ በዚህ በአሸባሪው ቡድን በህወሓት የተጀመረው ጦርነት እንግዲህ አንድ አመቱን አስቆጥሯል። በዚህ ሂደት ውስጥ እንግዲህ በርካታ ነገሮችን ስናስተውል ቆይተናል። ጦርነት የራሱ የሆነ አስከፊ ገጽታ እንዳለው ሁሉ በዛ በኩል የመጡ ነገሮች፣ የማህበራዊ ቀውሱ፣ ኢኮኖሚያዊ ቀውሱ፣ ፖለቲካዊ ጫናው፣ ከውስጥም ከውጭም ያሉ ነገሮች እንግዲህ በኢትዮጵያ ላይ ከፍተኛ ጉዳት ወይም ችግር እያስከተሉ ያለበት አመት ነው። ያለፈውን አመት በዚህ ውስጥ አሳልፈን አሁን እንግዲህ መንግስት በመላው ሀገሪቱ ባደረገው ጥሪ መሰረት ሀገርን የማዳን የሀገሪቱን ሉዓላዊነት እንዲሁም ደግሞ የግዛት አንድነት ለማስከበር መንግስት ባደረገው ጥሪ መሰረት ዜጎች ቅድም እንዳነሳሽው የአካባቢያቸውን የሽብር ቡድኑ
ሰርጎ ገቦች የመጠበቅ መከላከያውን የመደገፍ እንግዲህ ቀዳሚነት በቅድሚያ ሊታይና ቦታ ሊሰጠውም ትልቅ ስፍራም የተሰጠውም የመከላከያውን ድጋፍ ነው። የመከላከያ ድጋፍን በተመለከተ በሀገሪቱ ያሉ ክልሎች፣ ከተማ አስተዳደሮች በየአካባቢያቸው በገንዘብ በአይነት ሀብት በማሰባሰብ የተለያዩ የምግብና ቁሳቁሶችን ከእንስሳትን ለምሳሌ የሰንጋዎችን እንዲሁም ሙክት በጎችን፣ ፍየሎችን ያላቸውን በማዋጣት መከላከያውን የመደጎም ስራ እየሰሩ ነው። ያው እንደ አብነት ለምሳሌ መንግስት ኮሚኒኬሽን ካወጣቸው ባሳለፍነው ሳምንት አዲስ አበባ ከተማ ወደ ግማሽ ቢሊየን ብር የሚገመት እንዲሁም ከደቡብ ክልል፣ ከኦሮሚያ ክልል፣ ከአፋር፣ እንዲሁም ሀረሪ በርካታ በሀገሪቱ ያሉ ክልሎችና ከተማ አስተዳደሮች ለመከላከያው ድጋፍ እያደረጉ ነው። የገንዘብ፣ የቁሳቁስ እንዲሁም የሞራል በአርቲስቶች ደግሞ በአካባቢው ሄደው የመከላከያ ሰራዊቱን በስነ ልቦና የመገንባት ስራ እየሰሩ ናቸው። እናቶች አሁን አዲስ አበባ ውስጥም ሌሎች የክልል ከተሞች ላይም የምናስተውለው ደግሞ እናቶች ስንቅ የማዘጋጀት ካላቸው ላይ ቀንሰው በችግር ውስጥም በተለያዩ ነገር ውስጥም የሚያልፈው የህብረተሰብ ክፍል ካለው ላይ ለመከላከያው የስንቅ ዝግጅት እያደረጉ በሶ፣ ዳቦ፣ ቆሎ የመሳሰሉትን ድጋፍ እያደረጉ ነው ያሉት። እንግዲህ ይሄ በየጦር ግንባሩ እየተዋደቀ ላለው የመከላከያ ሰራዊት ያለውን በማካፈል አለኝታነቱን የመግለጽ ደጀን መሆኑን የሚያሳይ ነው እና ህዝቡ እያደረገ ያለው ተሳትፎ ከፍተኛ በመሆኑም የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ሀገር ላደረገችው ጥሪ በበጎ ከዛም በላይ በወኔ በአለኝታነት ህዝቡ ያሳየው ደጀንነት ምስጋና እንደሚገባው አንስቷል። እንግዲህ ቅድም ያነሳናቸው አሁን አዲስ አበባ ከተማ አስተዳደር ግማሽ ቢሊየን በላይ እንዲሁም ደቡብ ክልል 270 ሚሊየን ብር፣ እነዚህ እንግዲህ አይነቱንም ጨምሮ ማለት ነው። እንዲሁም በአካባቢው ላይ ደግሞ ሄደው ራሱ በአካል ተገኝተው ለምሳሌ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ባለፈው ወሎ ግንባር በወሎና በአፋር ግንባር ሄደው ድጋፍ አድርገዋል። የተለያዩ የሚኒስትር መስሪያ ቤት ኃላፊዎችንም የገንዘብ ድጋፍ በአካባቢውም እየሄዱ ድጋፍ ያደረጉበት ነው። ይሄ በሀገር ላይ የተቃጣውን አደጋ ለመከላከል ህዝቡ አንድ ሆኖ መቆሙን የሚያሳይ ነው። ይሄም ኢትዮጵያ ለየትኛውም አሸባሪ ቡድንም ከውስጥም ሆነ ከውጭ ላሉ ጠላቶች በጋራ መቆማችን የሀገራችንን ጥንካሬ እንዲሁም ደግሞ ኢትዮጵያ ለማንም እንደማትንበረከክ ማሳያ መሆኑን የተመላከተበት ነው። እንግዲህ ሰፊ ስራዎች ናቸው እየተሰሩ ያሉት በዚህ ረገድ። ያ እዚህ ላይ አንድ ልናሰምርበት የሚገባው ነጥብ እንግዲህ ያለን ድሃ ሀገር ነው። ነገር ግን በመሰል የህልውናና የሉዓላዊነት ጥቃቶች ላይ በአንድ ዜጎች ቆመው ካላቸው ላይ ደግሞ የሀገር ሉዓላዊነት የሀገርን ህልውና የዜጎችን ደህንነት ለሚያስጠብቀው የመከላከያ ሰራዊታችን እየተደረገ ያለው ድጋፍ በእርግጥም ሀገር ከሁሉ ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን፣ ሰላምና ደህንነት ደግሞ በአንድ ሀገር ውስጥ ለህዝቦች ለየትኛውም እንቅስቃሴ መሰረት መሆኑን ዜጎች በየደረጃው ተገንዝበው ለዛ ከፍተኛ ምላሽ እየሰጡ እንደሆነ ማሳያ ነው ማለት ይቻላል። በዚህ ሰዓት ቁጭት ውስጥ ያልሆነ ምክንያቱም ብዙ ነገሮች ናቸው የተስተጓጎሉት። ሀገራችን ተከታታይ የሚባሉ የኢኮኖሚ እድገቶችን ስታስመዘግብ የመጣች ሀገር ነበረች። አሁን ደግሞ በለውጡ እነዚህን ኢኮኖሚያዊ ማነቆችም ያሉትንም እነሱን ፈቶ ደግሞ በጣም ዘላቂነት ያለውና ሁሉም ዜጋ ሴንስ ሊያደርገው የሚችል አይነት ኢኮኖሚያዊ እድገትን ለማምጣት ስራዎች በማሻሻያ ደረጃ እየተሰሩ ባሉበት፣ ሌሎችም ፖለቲካዊ፣ ማህበራዊ ጉዳዮቻችንን መንግስት ለማስተካከል የተሻሉ ለማድረግ ዲሞክራሲያዊ እንቅስቃሴዎችንም በተሻለ ለመገንባት ጥረት እየተደረገ ባለበት ነው እንግዲህ የህወሓት አሸባሪ ቡድን ይህንን ጦርነት ቀስቅሶ ሀገር ሌላ
ኦሬዲ ካለባት ችግር በተጨማሪ ሌሎች ችግሮች እንድታስተናግድ ያልተገባ ከሌላት ሀብት ላይ ያልተገባ ኪሳራ ውስጥ እንድትዳረግ ያደረገውና ይሄንን ጦርነት በማብቃት ሂደት ሎጂስቲኩን በደንብ በአቅርቦት እንዲኖረው መከላከያን በሚገባ ደግፎ እንዲቆም በማድረግና ከዛ ደግሞ በሚኖር የመልሶ ግንባታ ላይ በመሳተፍ እንግዲህ ዜጎች በሀገር ውስጥ የሚሰበሰብ ሀብት ነው ይሄንን መልስ ሊሰጥ የሚችለው። በዛ ረገድ እየተደረገ ያለው እንቅስቃሴ በእርግጥም ዜጎች የሀገር ጉዳይ ላይ መንግስት እንዳቀረበው ጥሪ ትኩረት አግኝቷል የሚል ነገር በዜጎች በኩል የሚያሳየን ነው ያለው እንቅስቃሴ። ቀደም ሲል እንደጠቀስ ነው በአካባቢንም በመጠበቅ ያለው ነገር። ወደ ሁለተኛው ነጥባችን ለፍና የአስቸኳይ ጊዜ አዋጅ አተገባበር በተመለከተ ነው። እንግዲህ በዚህ ውስጥ የዜጎችን ቀደም ሲል ያነሳ ነውንም የዜጎች ተሳትፎ እዚህ ውስጥም በጣም ጎልቶ የምናገኝበት ሁኔታ ነው የምናገኘው። እንግዲህ የአስቸኳይ ጊዜ አዋጁ ኦልሞስት ከጥቅምት 23 ስራ ላይ እንዲውል የሚኒስትሪያል ካውንስል ካጸደቀው በኋላ ከዛም በህዝብ ተወካዮች ምክር ቤት ከጸደቀ በኋላ ከወጣበት ጊዜ ጀምሮ ስራ ላይ መሆኑ ይታወቃል። እንግዲህ ክልሎች፣ ከተማ አስተዳደሮች ይህንን በየደረጃው ተፈጻሚነቱን እንግዲህ የጸጥታ አካላት በአንድ መምሪያ ስር ሆነው እየተከታተሉት ያለ ሂደት መሆኑ ይታወቃል። በዚህ አተገባበር ላይ ግን አንዳንድ ቅሬታዎችን ስንሰማ ነበረ። ይኸው ምንድነው ብሔር ተኮር ስርዓቶች አሉ የሚለው ጎልቶ የሚነሳ ነው። ይህ እንግዲህ በአብዛኛው የሚገናኘው በአዲስ አበባም ጥብቅ የሆነ ቁጥጥር አለ። እንደሚታወቀው በአዋጁም የተመላከቱ ጉዳዮች አሉ። ቅድም እንዳነሳሹ የሽብር ቡድኑ ተልእኮ ለማስፈጸም በመዲናዋም እንደዚሁም ደግሞ በተለያዩ የክልል ከተሞች ላይ የጥፋት ተልእኮ ይዘው ያሉ አካላት አሉ። እነሱም ከመደበኛው ወይም ደግሞ ከጤነኛው ህዝብ ጋር መለየት ስለሚያስፈልግ ጥብቅ የሆነ የጸጥታ ቁጥጥር እንዳለ የምናስተውለው ነው። በተለይ አስቸኳይ ጊዜ አዋጁ ትግበራ ላይ ከዋለ ጊዜ ጀምሮ በዚህ ጥብቅ ቁጥጥርም በርካታ ህገወጥ እንቅስቃሴዎች መታየታቸው ግልጽ ነው። ለዚህም ደግሞ ተጠያቂ መሆን የሚገባቸው በተጠርጣሪነት ደረጃ ያሉ አካላት በቁጥጥር ስር እየዋሉ እንደሆነ አይተናል። ይህን ተከትሎ ነው እንግዲህ አንድ ብሔርን ያተኮረ እስራት ነው እየተከናወነ ያሉ የሚሉ በተለይ ከህወሓት አሸባሪ ቡድን ደጋፊዎች እንደዚህ አይነት አውትክራዮችን እየሰማን ያለ ነው። ይሄ እንግዲህ መንግስትም ምላሽ ሰጥቶበታል። የተለያዩ የውጭ የዓለም አቀፉ ማህበረሰብም ይህንን ተገና አድርገው ለሌላ ጫና ኢትዮጵያን ሲያመቻቹ አይተናል። ለዚህ ምላሽ ተሰጥቷል። ባለፈው በብሔራዊ ቴሌቪዥን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በነበራቸው ቆይታም ይህን ጉዳይ አድሬስ አድርገውታል። የጸጥታ አካሉ በሚያደርገው ፍተሻ ከህብረተሰቡ በሚመጣም ጥቆማ ሁለቱ ተቀናጅተው በሰሩት ስራ ኦልሞስት ከ98% በላይ በሚባል ደረጃ ውጤታማ ስራ እየተሰራ ነው ማለት ይቻላል። የብሔር ተኮር ጉዳይን በመንግስት ኮሚኒኬሽን አገልግሎት በኩልም አድሬስ ሲደረግ ይህ ጥያቄ እንደዚህ አይነት የሚባል ነገር ፈጽሞ የለም፣ ይህንን ታርጌት ያደረገ አካሄድ የለም። በአዲስ አበባ ውስጥ 500,000 በላይ ወይም ደግሞ ወደዛ ቁጥር የሚጠጉ የትግራይ ተወላጆች ይኖራሉ። ነገር ግን እስካሁን በቁጥጥር ስር ያሉ ግለሰቦች 1,000 እንኳን አይሞሉም የሚል ነገር ነው ያነሱት። እንግዲህ በአብዛኛው የእኛ ሀገር የመዋቅሩ የፖለቲካ ስሪቱ እንግዲህ በአብዛኛው ብሔር ተኮር ማለት የብሔር ጥያቄዎችን ይዘው የሚንቀሳቀሱ ፓርቲዎች አሉ። ከነዛ በፊት በፓርቲነት ሲንቀሳቀስ የነበረው ህወሓት አንደኛው ነው። የትግራይ ህዝቦችን ጥያቄ ይዞ የተነሳ ፓርቲ እንደነበረ ይታወቃል። እና በአብዛኛው የዚህ አይዲዮሎጂ አራማጅ ይሆናሉ ተብሎ የተገመተው ወይም ደግሞ የዛ ብሔር ተወላጆች ሊሆኑ ይችላሉ። ሰው እንደዚህ አይነት ግጥምጥሞች ከፈጠሩት አጋጣሚ ውጪ መሰል አይነት አኪውዝ በተደረገው ልክ እንደዚህ አይነት ነገር እንደሌለ መንግስት አስረግጦ እዚህ ላይ ምላሽ ሰጥቷል። ከዛ በተጨማሪም ደግሞ የትግራይ ተወላጆች ብቻ ሳይሆኑ የአማራ ተወላጆችም፣ የኦሮሞ ተወላጆችም፣ ሌሎች በሀገሪቱ ውስጥ ያሉ ብሔር ብሔረሰቦች ተወላጆች ከዚህ የሽብር ቡድን ጋር በዝ የሻኔና ህወሓት ማለት ነው ከእነሱ ጋር
የግንኙነት ያላቸው አካላት ልክ በያሾካ ኤግዛው አይ ሚን በአሸባሪነት ሲፈረጁ እነዚህ አካላት ከነዚህ ጋር ግንኙነት ያላቸው በርዳታ መልክ ከነሱ ጋር ግንኙነት ያላቸው አካላት በሙሉ በአሸባሪነት የሚታዩ ከመሆናቸው አንፃር አካሂዱ ህጋዊ መሆኑን መንግስት ምላሽ የሰጠበት ነው ማለት ነው። እዚህ ጋር አንድ ሌላ ልናነሳው የምችለው የፍተሻ ጉዳይ ነው። እንግዲህ ፍተሻ ዜጎች አሸኳ ጊዜ አጆ ሲታወጅ ጠቅላይ ሚኒስትር አብይ አህመድ አንድ ያነሱት ነጥብ ነበረ። በማህበራዊ ትስስር ገጻቸው እናስታውሳለን፣ ዜጎች አሁን ያለንበት ሁኔታ ጤናማ ወይም ደግሞ ኖርማል ሌላ ጊዜ እንደሆነ ነው አይነት ስላልሆነ አኗኗራችንን ከሁኔታው ጋር እንዲናበብ አድርገን ብንሄድ የተሻለ ነው የሚል ነገር አድርገው ነበር። ሰው አሁን ፍተሻዎች ሊበዙ ይችላሉ በየተለያዩ ቦታዎች፣ ቤት ድረስም መኖሪያ ቤት ድረስም እንግዲህ የጸጥታ አካላት በደረሳቸው ስጋት አለ ተብሎ በጥርጣሬ መልክ የደረሳቸውን ነገር ለማጣራት የሚያደርጉት የራሳቸው ሂደት ስላለ ለዛ ዜጎች ተባባሪ መሆን እንደሚጠበቅባቸው ልናነሳው የምንችለው ነጥብ ነው። በዲፕሎማሲያዊ እንቅስቃሴዎች ረገድ በሳምንቱ የነበሩ ሁኔታዎችን እንይና እስከ ውጭ ጉዳይ ሚኒስቴር መግለጫ እንጀምር። እንግዲህ ይሄንን በኢትዮጵያ አሁን ያጋጠማትን ፈተና መነሻ በማድረግ በርካታ ምዕራባውያን ሚዲያዎች እንዲሁም ምዕራባውያን ሀገራት አሜሪካ እንዲሁም ኢትዮጵያ ላይ ከፍተኛ ጫና ለማድረግ በትግል ላይ መሆናቸው ይታወቃል። ስለዚህ ይሄንን የዓለም አቀፉን ጫና ለመቋቋም ባለፉት ጊዜያት የተሰሩ ስራዎችን እንዲሁም ደግሞ እነዛ ስራዎች ያመጡትን ለውጦች በተመለከተ ማየት እንችላለን። እንደሚታወቀው በውጭም በሀገር ውስጥም ያሉ ኢትዮጵያውያን የዚህ የመሳሪያ ጦርነቱ ብቻ አይደለም ሀገሪቱን እያጠቃ ያለው ወይም ሀገሪቱ ላይ የተጋረጠው አደጋ። ስለዚህ የስነ ልቦናው አለ፣ በዚህ በዲጂታል ሚዲያው የሚደረገው ጦርነት አለ፣ የሀሰተኛ መረጃዎችን ስርጭትን ጨምሮ ማለት ነው። ያንን ለመቋቋም ኢትዮጵያውያን በያሉበት ድምጻቸውን እያሰሙ የኢትዮጵያን እውነት ለዓለም ለማሳወቅ ጥረት እያደረጉ ነው። በዚህ ሂደት ውስጥም ኢትዮጵያ ምንም እንኳን በሀገሪቱ ውስጥ ያለው ጦርነት በሀገሪቱ ላይ ከፍተኛ ጉዳት እያስከተለ ቢሆንም ከዚህ ባሻገር ግን ዓለም ኢትዮጵያን የተገነዘበበት መንገድ ደግሞ የተዛባ መሆኑ በእጅጉ ያመማቸው ኢትዮጵያውያን ለማስረዳት ጥረት እያደረጉ ነው። በውጭም ያሉ ዲያስፖራዎች እንዲሁ ኢትዮጵያ ላይ እየተቃጣ ያለውን የውንጀላዎች በመቃወም ድምጻቸውን ሲያሰሙ እንደነበር እናስታውሳለን፣ በተለያዩ የዓለም ሀገራት ያሉ ኢትዮጵያውያን። ከዛ ባሻገር ደግሞ በሀገር ውስጥም ያሉ በተለያዩ ኃላፊነት ላይ ያሉ ኢትዮጵያ ላይ የተቃጣውን አደጋ ለዓለም ለማሳወቅ ጥረት እያደረጉ ነው። እንግዲህ ካለንበት አህጉር አንጻር ኢትዮጵያ ለአፍሪካ ሕብረት መቀመጫ፣ የአፍሪካ ሕብረት የአፍሪካ አንድነት በሚለው መስራች እንደነበረች፣ ለተባበሩት መንግስታት የነበራት አስተዋጽኦ፣ በዓለም አቀፍ ተቋማት ደረጃ የነበራትን አስተዋጽኦ መነሻ በማድረግ የዓለም ሀገራት ኢትዮጵያ ላይ የተቃጣውን በዲፕሎማሲ በኩል የሚደረገውን ጫና እንዲገነዘቡት የማድረጉ ስራ ትልቁ ስራ ነበር። በዚህ ረገድ አፍሪካ ካለንበት አህጉር አንጻር የአፍሪካ ሀገራትን ብንመለከት እንግዲህ ኬንያን በቀዳሚነት ማንሳት እንችላለን። የአሜሪካው የውጭ ጉዳይ ሚኒስትር በአፍሪካ ሀገራት ጉብኝት እያደረጉ ነው እና መጀመሪያ የሄዱት ኬንያ ነው እና እሳቸው ከኬንያ ባለስልጣናት ጋር ባደረጉት ንግግር የኬንያ የውጭ ጉዳይ ሚኒስትሯ ለአንቶኒ ለብሊንከን በጋራ ከመገናኛ ብዙሃን መግለጫ ሲሰጡ በጣም ያንጸባረቁት ነገር ኢትዮጵያ የራሷን ችግር በራሷ የመፍታት አቅም እንዳላት እናምናለን፣ አሁን ያለው ሁኔታ ልባት ሊያገኝ የሚችልበት መንገድ ላይ ወይም ልባት እንዲያገኝ የማድረግ አቅም እንዳላት እምነት እንዳላቸው፣ ከዛ ባሻገር ግን ዓለም ራሱ ሌላውም ዓለም መገንዘብ ያለበት እና ማመን ያለበት የአንድን ሀገር ሉዓላዊነት ለዜጎችና ለሀገሪቱ መንግስት መተው
እንዳለበት ከዛ ባሻገር ግን እንደ ጎረቤት ሀገር ድጋፍ የማድረግ ኢትዮጵያን የመደገፍ የተጀመረው ጦርነት እንዲያበቃና ወደ ሰላም እንድትመጣ የማድረጉን ስራ መስራት እንዳለብን ብለው ያነሱት በጣም እንግዲህ ከኢትዮጵያ ጋር ወዳጅ ሀገር እንደመሆናቸው መጠን ከኢትዮጵያ ወገን ኢትዮጵያ ጋር መቆማቸው ለሌላው ዓለም ማሳያ ነው። የውጭ ጉዳይ ሚኒስቴር በዚህ ሳምንት በሰጠው መግለጫ የአምባሳደር ዲና በሰጡት መግለጫ ኢትዮጵያ የራሷን ችግር አፍሪካ የራሷን ችግር በራሷ የመፍታቱን ሐሳብ ወይም ደግሞ ይሄንን መርህ ሌሎች ሀገራትም እየተጋሩት እንደሆነ አንስተዋል። አንዱ ማሳያቸውም የኬንያዋ የውጭ ጉዳይ ሚኒስትር ሪቼል ማሞናን ነበር የጠቀሱትና በጎ ነገር እንደሆነ በዚህ ሳምንት ጥሩ ነገር እንደተሰራ አንስተዋል። የብሊንከንን ጉብኝት እንደዚሁ አሜሪካ አሁን ያለችበትን ጦርነቱን አስመልክቶ ያለችበትን አቋም እንመለስበታለን። ከዚሁ ከዲፕሎማሲያዊ ጉዳዮች ጋር በተገናኘ የመንግስት ኮሙኒኬሽን አገልግሎት አድሬስ ያደረገው አንድ ጉዳይ ነበር። ያው ከምዕራባውያን በተለይ በዚህ ይሄን ጦርነት ላይ ኢትዮጵያን ጫና ውስጥ ለመክተት እንደ ጥላ ሲጠቀሙበት የነበረው ጉዳይ አንደኛው የሰብአዊ እርዳታ ተደራሽነት ጉዳይ እንደሆነ ይታወቃልና ዓለም አቀፍ የሰብአዊ እርዳታ ድርጅቶችን አስመልክቶ በዚህ ሳምንት ሚኒስትር ዴኤታው የሰጡት ማብራሪያ ነበረ። እንግዲህ እነዚህ ዓለም አቀፍ የሰብአዊ እርዳታ ድርጅቶች በአንድ አካባቢ ብቻ ድጋፍ እናድርግ የሚል ፍላጎት ዝንባሌ እንዳላቸው ይሄውም ደግሞ ተቀባይነት የሌለውና ተገቢነት የሌለው አሰራር ወይም ሐሳብ እንደሆነ የመንግስት ኮሙኒኬሽን አገልግሎት አስተውቃል። እንግዲህ ሚኒስትር ዴኤታው ከበደ ደሲሳ በሰጡት መግለጫ ላይ እንዳመለከቱት እነዚህ የእርዳታ ተቋማት ሌላ በእርግጥም ሰብአዊ እርዳታ ተደራሽነቱ ላይ ትኩረት ከማድረግ የተጻረረ ፖለቲካዊ ጉዳዮች ላይ ትኩረት የማድረግ ፖለቲካዊ ይዘት ፖለቲካዊ ኢንቴንሽን እንዳለው እንቅስቃሴያቸው በሙሉ ጥቆማ የሰጡበትና ይሄውም አግባብ እንዳልሆነ የተናገሩበት ነው። እንግዲህ እዛ መረጃ ላይ የሰማነው ነገር ምንድነው? በሰብአዊ እርዳታ በኩል የሰብአዊ እርዳታ ጭነው ትግራይ ከገቡ 1114 ተሽከርካሪዎች ውስጥ 872ቱን አሸባሪው ህወሓት ለጦርነት ታጣቂዎቹን ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ እየተጠቀመባቸው እንደሆነ ምን ያህል በእነዚህ የዓለም አቀፍ የሰብአዊ እርዳታ ድርጅቶች ኢፍትሃዊ በሆነ እንቅስቃሴ የሽብር ቡድኑ ምን ያህል ለሌላ አላማ ነገሮችን በእነሱ ተገን አድርጎ እየተጠቀመ እንደሆነ ያየንበት ነው። ሌላው እዚሁ ዲፕሎማሲያዊ ጉዳዮች ላይ ማንሳት የምንችለው ቅድም ያነሳሽው የአሜሪካ ጉዳይ የተመለከተው ነው። እንግዲህ እንዳልሽው ብሊንከን የአፍሪካ ሀገራትን ሶስት የአፍሪካ ሀገራትን ተልእኮ የያዘ ጉብኝት ላይ ናቸው። በዚህ ሳምንት ኬንያ በነበራቸው ቆይታ እንግዲህ ከኬንያ ባለስልጣናት ጋር ቆይታ ነበራቸው። አንድ የአሜሪካን አሁናዊ አቋም በተለይ ዲፕሎማሲ ጦርነቱን አስመልክቶ ምንድነው የሚለውን ፍንጭ የሰጠ ጉዳይ በዚሁ የብሊንከን ጉብኝት ላይ ያየነው ጉዳይ ነው። እዛ በነበራቸው ቆይታ ብሊንከን በኢትዮጵያ ያለው መንግስት አሁን ያለው መንግስት በህዝብ የተመረጠ ህጋዊ ቁብልነት ያለው መንግስት መሆኑን ያነሱበት ነው። ፌልትማንም ከዚህ ቀደም ወደ ኢትዮጵያ ከመምጣታቸው አስቀድሞ እዛው አሜሪካ የዩናይትድ ስቴትስ ኢንስቲትዩት ኦፍ ፒስ ላይ ባደረጉት ንግግር ይሄንን ንግግር ተናግረው ነበርና አሁን ላይ እንግዲህ አሜሪካ ይህ ምርጫ ኢትዮጵያውያን እንደዚሁም ሌሎች በታዛቢዎች በገለልተኛ ታዛቢዎች ሌሎች አካላትም ዜጎችም ራሳቸው ኢትዮጵያውያን ዜጎች እንደመሰከሩት
ከኢትዮጵያ ከዚህ በፊት ካደረገቻቸው ሀገራዊ ምርጫዎች በጣም በላቀ ሁኔታ የተሻለ ዲሞክራሲያዊ አካሄድ የተስተዋለበት እንደሆነ ዜጎችም ደግሞ ተቃዋሚ ፓርቲዎችም ተፎካካሪ ፓርቲዎችም ይሄንን አይነት ውቅና የሰጡት ምርጫ ሆኖ ሲያበቃ ሌላ ጊዜዋን በዲሞክራሲያዊ እሴቶች ላይ በማቀንቀን እነዛን ብዙ ጊዜ በማስተጋባት የምትታወቀው አሜሪካ ግን ለዚህ ምርጫ እስካሁን ውቅና አልሰጠችም ነበረ። በዚህ ንግግር በአንጻሩ እንደውም ህጋዊ ሆኖ ተመርጦ ያለውን መንግስትና የአሸባሪው የህዋት ቡድንን በአንድ ሚዛን የማስቀመጥና እየተካሄደ ያለውን ጦርነት መንግስት የሀገርን ሉዓላዊነት የማስከበር ህጋዊ ኃላፊነቱን ተጠቅሞ የሚያደርገው አድርጎ ከማቅረብ በተቃራኒው የሽብር ቡድኑን እኩል እዚህ ጉዳይ ላይ ሚናና ተሳትፎ እንዳለው አድርጎ በሀገር ጉዳይ የማቅረቡ የተሳሳተ ምስል በብዙዎች ሲተች ነበር። ኢትዮጵያውያንም በዚህ ተቆጥተው የተለያዩ ንቅናቄዎችን በትዊተር ጭምር ሲያደርጉ እንደነበር እናስተውለው ነውና አሜሪካ በዚህ ላይ በሄደችበት ጫና ኢትዮጵያን ከአጓ የነጻ ንግድ ቀጠና የማስወጣት እንደዚሁም ሌሎች ባለስልጣናትን ታርጌት ያደረጉ ማዕቀቦችን እንደዚሁም ሌሎች ማስፈራሪያዎችን ጭምር በዲፕሎማሲ ጫና ውስጥ የቆየችበት እንደሆነ ይታወቃል። በዚህ ጦርነትም የተሳሳተ ዘገባ በአሜሪካ የሚገኙ ሚዲያዎችን ሲኤንኤንን ጨምሮ በማስተጋባት የፕሮፓጋንዳው ጦርነት ላይ እንደውም እነሱ አብላጫ ይዘው የተገኙበት አዲስ አበባ ልክ የሽብር ቡድኑ ሊቆጣጠር ነው፣ ሰው በአዲስ አበባ ያለው ሁኔታ የተረጋጋ አይደለም፣ ሴፍ አይደለም በሚል የተለያዩ ሀገራት ኤምባሲዎች ዜጎቻቸውን እንዲያስወጡ የማድረግ ውሳኔውን ፈርቀዳጅ ነበረች በዚህ ሂደት ውስጥ። ነገር ግን አሁን ላይ ህጋዊ ቅቡልነት ያለው መንግስት ነው ብለው ማመናቸው አንድ ስቴፕ ነው ብለን ማንሳት የምንችለው ጉዳይ ነው። ምክንያቱም ለድርድር ቢያንስ ነገሮችን ለመፍታት በሚሄዱት ጥረት እንደ ከዚህ ቀደሙ በጫና ሳይሆን የመንግስት ያለውን ህጋዊነት አክብረው የሚንቀሳቀሱበት ሁኔታ ሊኖር ይችላል የሚለውን አመላካች ነው የሚሆነው። እንግዲህ ፌልትማንም በዚሁ ሳምንት ወደ ኢትዮጵያ መጥተው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በነበራቸው ቆይታም እንግዲህ ይህንኑ የአሜሪካ ያላትን አቋም በጦርነቱ ያሳወቁበት ነበር። ምክትል ጠቅላይ ሚኒስትር ደመቀ መኮንንም እንደዚሁ አጸፋውን የሰጡበት የሰብአዊ እርዳታን በተመለከተም በተለይ ወደ ላሊበላና ኮምቦልቻ የበረራ ፍቃዶች ስለመሰጠታቸው ያመላከቱበት ቆይታ ነበር የነበሯቸው። በጥቅሉ ዲፕሎማሲያዊ ሁኔታዎችን ስናነሳ ተያይዞ የሚነሳ ነገር አለ። የድርድር እንግዲህ ሁለቱን ፌዴራል መንግስቱንና ህወሓትን ለማደራደር የተለያዩ ጥረቶች ስለመኖራቸው የሚሰሙ ጉዳዮች አሉ። የኦባሳንጆ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛን እንቅስቃሴ በዚህ ስር የሚጠቅሱ ሰዎች አሉ። እንደዚሁም ደግሞ የፌልትማንን የአሜሪካ የቀንዱ የአፍሪካ ቀንድ ልዩ መልእክተኛ ናቸው። እሳቸው እንግዲህ በዚህ በተደረገው ጥረት የኦባሳንጆ እናስታውሳለን ባለፈው ወደ መቀሌ ያደረጉት ጉዞ ነበረ። በዛ ጉዞ ላይም እንግዲህ ከሽብር ቡድኑ አመራሮች ጋር ቆይታ ማድረጋቸውን ተመልክተናል። መንግስት ይህንን አስመልክቶ ተጠይቆ በሰጠው ምላሽ በኮሚኒኬሽን አገልግሎት በኩል ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ እንዳነሱት መንግስት ለዚህ አካሄድ በጥቅሉ እንቅስቃሴውን በፖዚቲቭ እንደሚያየው፣ ይኸውም ከምን የመነጨ ነው ለሚለው አፍሪካዊ እንቅስቃሴዎችን በመደገፍ አፍሪካዊ ችግሮችን በአፍሪካ መድረክ በአፍሪካዊነት እሳቤ እልባት ለመስጠት ኢትዮጵያ የምታቀነቅነው ወይም የምታራምደው አቋም አላት በሌሎችም ጉዳዮች። ስለዚህ ይህንን የማክበር ጉዳይ እንደሆነ በህዳሴው ግድብ እናስታውሳለን። በአፍሪካ ጥላ ስር የሚደረጉ ድርድሮችን ኢትዮጵያ እንዴት ድጋፍ የምትሰጠውና የምታቀነቅነው ሀሳብ እንደሆነ ሰው በሌሎች ጉዳዮችም ለአፍሪካዊ ችግሮች አፍሪካዊ መፍትሄ መፈለግ የሚለውን ከማክበር የመጣና ለዛ እውቅና የመስጠቱ ጉዳይም ከዛ ጋር የተያያዘ እንደሆነ። ነገር ግን አንድ የምናውቀው ነገር አሁን ድርድሩን በተመለከተ የተለያዩ ጉዳዮች አሉ። ኦባሳንጆ ከኢትዮጵያ ባለስልጣናትም ጋር ያደረጉት ቆይታ አለ። ነገር ግን መንግስት ድርድሩን አስመልክቶ ያስቀመጠው ውሳኔ
የለም። በህወሓት በኩል የሚነሱ ቅድመ ሁኔታዎች እንዳሉ ድርድር ባልተጠየቀበት ሁኔታ የሚነሱ ቅድመ ሁኔታዎች እንዳሉ እናውቃለን። እነዛ ቅድመ ሁኔታዎች ደግሞ በመንግስት በኩል ተቀባይነት ያላቸው አይደሉም፣ ተቀባይነት አላገኙም። በአንጻሩ በመንግስት በኩል ድርድርን አስመልክቶ በሚነሱ ጉዳዮች ቅድም እንዳልኩት ውሳኔ ያገኘ ነገር የለም። ነገር ግን በቅድመ ሁኔታነት የሚነሱ አሉ። በመጀመሪያ ደረጃ የሽብር ቡድኑ የኢትዮጵያ በዜጎቿ ድምጽ የመሰረተችውን መንግስት ቅቡልነት የማመን ጉዳይ፣ እንደዚሁም ደግሞ ጥሶ ከገባባቸው የአፋርና የአማራ ክልል ቴሪቶሪዎች የመውጣትን ጉዳይ፣ እንደዚሁም ደግሞ የሚሰነዝራቸውን ጥቃት የማቆም ጉዳይ በኢትዮጵያ መንግስት በኩል የሚነሱ ነገሮች ናቸው። በጥቅሉ ግን እስካሁን ድረስ በኦፊሴል ድርድርን በተመለከተ በመንግስት በኩል የተወሰነ ውሳኔ አለ የሚለውን የምናውቀው መረጃ ወይም የተሰጠ መረጃ የለም ማለት ነው። እንቅስቃሴዎቹ ግን እንደቀጠሉ ናቸው። ቀጣይ ሂደቶች ምን ይዘው ይመጣሉ የሚለውን የምናየው ነው የሚሆነው። መጨረሻ ላይ በግንባር ያሉ ዜናዎችን እንመልከትና እናጠቃል። መልካም። እንግዲህ የመንግስት ኮሚኒኬሽን ባወጣው መግለጫ ቅድም ጠቅሰናል፣ በሳምንቱ ውስጥ የነበሩ ልክ አስጨራሽ ትግሎች እንደነበሩ፣ በርካታ የሽብር ቡድኑ ሰራዊት ላይ እርምጃ ስለመወሰዱ የተነሳ አለ። በተለይ በወረኢሉ በሚሌና በከሚሴ አካባቢዎች የሽብር ቡድኑ ታጣቂዎች ላይ እርምጃዎች መወሰዳቸውን፣ በርካቶች መማረካቸውን፣ እንዲሁም ደግሞ የጦር መሳሪያን ጨምሮ ማለት ነው። እንግዲህ በሀገሪቱ መገናኛ ብዙኃን እየታዩ ያሉ አሉ። ከሽብር ቡድኑ አባላት የተማረኩ በርካታ ችግሮች ሲያደርሱ እንደነበር በራሳቸው የምስክርነት ቃላቸውን እየሰጡ ናቸው። እንዲሁም ደግሞ ከሳምንቱ የመንግስት ኮሚኒኬሽን ከሰጠው መግለጫ በኋላ ደግሞ ሌላ ከዚህ በፊት የመከላከያ ሰራዊት ምሽግ የነበረ ነገር ግን በሽብር ቡድኑ የተያዘ ምሽግ እንደገና መልሶ የመከላከያ ሰራዊት ያንን መቆጣጠሩን በዚህ ሳምንት እንግዲህ የተመዘገቡ ውጤቶች ናቸው። እና ያው እንግዲህ ጦርነቱ እንደቀጠለ ነው። አሁንም የመከላከያ ሰራዊቱ የተለያዩ ድሎችን እያስመዘገበ እንደሆነ በመንግስት ኮሚኒኬሽን በኩል የወጡ መረጃዎች ያመለክታሉ። እንግዲህ በቀጣይም የተያዙ ቦታዎችን የማስለቀቁ ትግል እና ፍልሚያ እንደቀጠለ እና እንዲሁም እንደሚቀጥል ነው የተገለጸው። እንግዲህ በቁጥርም የተገለጹ አሉ። የተወሰዱ እርምጃዎችን በተመለከተ በርካታ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። ከዛ ባሻገር ደግሞ እንደገና በርካቶቹም ተማርከው እጃቸውን ለመንግስት ለመከላከያ ሰራዊቱ ሰጥተው የደረሱበትን ወይም ያደረሱትንም ጥፋት እየመሰከሩ ያሉበትን ተመልክተናል። ያ በተመሳሳይ እንግዲህ ይህ የሽብር ቡድን አብሮት የሚሰራ ሌላ የሽብር ቡድን እንዳለ እናውቃለን። ሸኔ በተለይም በኦሮሚያ የተለያዩ አካባቢዎች እንቅስቃሴ የሚያደርግ ሜሊ ወለጋ አካባቢ፣ እዛም አካባቢ በነበሩ ኦፕሬሽኖች እንደዚሁ የቡድኑን የመደምሰስ ስራዎች እንደተሰሩ በዚሁ ሳምንት የኦሮሚያ ክልላዊ መንግስት የኮሚኒኬሽን አገልግሎት ቢሮ በኩል ያወቅናቸው መረጃዎች ናቸው። በጥቅሉ እንግዲህ ጦርነቱን አስመልክቶ እየተሰሩ ያሉ ሀገራዊ ስራዎች ውጤት የተመዘገበባቸው እንደሆነ በዚህ ሳምንት ማየት እንችላለን። በዲፕሎማሲውም በኩል ቅድም እንዳነሳ ነው የነበሩ ናሬቲቮች የመቀየር እድላቸው ሰፊ እንደሆነ የሚያየንበት፣ እንደዚሁም ደግሞ ይሄም ዜጎችና መንግስት ተናበው እየሰሩ ባሉት ስራ ለውጥ ይዞ የሚመጣ እንደሆነ ይጠበቃል። በዚህ አስቸኳይ ጊዜ አዋጅ እንግዲህ በአጭር ጊዜ ውስጥ ይህንን አለመረጋጋት እልባት ለመስጠት ተብሎ ኢምፖዝ የተደረገ እንደሆነ ይታወቃል። በዚህ ላይም ቅድም እንዳነሳ ነው የተለያዩ አፈጻጸሞች አሉ። የሚመጡ ጥቆማዎች አብዛኞቹ መነሻ እንዳላቸው ያየንበትን አይተናል። ቅድም እንግዲህ እንደጠቀስ ነው አሃዛዊ መረጃዎችንም ለማከል ያህል እስከ 80 ሚሊዮን ብር ዝቅተኛ የሚባል የኑሮ ደረጃ ካላቸው ግለሰቦች አካውንት መገኘቱን፣ እንደዚሁም ደግሞ የተለያዩ ለሽብር ተግባር የሚውሉ ጦር መሳሪያዎች፣ ጥይቶች በተለያዩ አካባቢዎች እንደተገኙ እንደዚሁ
ያየነው ጉዳይ ነውና ይህ የተጠናከረ ስራ ለ መከላከያው የሚደረገው ድጋፍ አጠቃላይ ያለው ህዝባዊ እንቅስቃሴ ሀገር ከገባችበት ችግር ለማውጣት እንግዲህ በጎ ጅምሮች መሆናቸውን ያሳየናል ማለት እንችላለን። እዚህ ሳምንት እንቅስቃሴ በጥቅሉ በዚህ ሆናቀ ተመልካቾች ስለተከታተላችሁ እጅግ አርገና መሰግናችኋለን። ውብረስ ተሰማና ነጻነት ጀማል በዛሬው የፕራይም ትንታኔ ቆይታችን የተለያዩ በተለይ ወቅታዊ የጦርነት ሁኔታ የተመለከቱ መረጃዎችን ዘርዘር ባሉ መረጃዎች ወደ እናንተ ለማድረስ ሞክረናል። ስለተከታተላችሁን በድጋሚና መሰግናችኋለን። ከቀሪ ጣቢያችን ዝግጅቶች ጋር ጥሩ ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ።